ሰላም፣ ይህ ግዕዝ ቴክ ነው። ይህ የፓይተን ፕሮግራሚንግ ቱቶሪያል ሲሆን ከባለፈው የቀጠለ የፓይተን ፕሮግራሚንግ ቱቶሪያል ነው። ይህም የመጨረሻ ፓርት ነው በዚህ ፓይተን ኮርስ ላይ። በዛሬው ቱቶሪያላችን ደግሞ የምናየው እንዴት የፓይተን ፕሮግራምን ወይም ደግሞ የፓይተን ፋይልን እንዴት ወደ .exe ፎርማት ወይም ደግሞ ወደ ኤክስኪዩተብል ፎርማት እንዴት መቀየር እንደምንችል እናያለን ማለት ነው። እንዲሁም ደግሞ እንደዚህ የቀየርናቸውን ኤክስኪዩተብል ፎርማት አፕሊኬሽን እንዴት አይከን አንድ ላይ እንዴት ማድረግ እንደምንችል እናያለን ማለት ነው። ቪዲዮን ከመጀመራችን በፊት ከቪዲዮ ታች ሰብስክራይብ ማድረጋችሁን አትርሱ፣ እንዲሁም ደግሞ ላይክ አትርሱ። ፓይተን ፋይል ወደ EXE የሚቀየርልን py ኢንስታለር ይባላል ማለት ነው። py ኢንስታለር የሚባል ሞጁል ነው። ከዚህ በፊት እንዴት ሞጁል ዳውንሎድ እንደሚደረግ አይተናል። በዛ መሰረት py ኢንስታለርን ዳውንሎድ እናደርጋለን ማለት ነው። ኮማንድ ላይን እንከፍታለን፣ ዊንዶው ኪ ፕላስ አር፣ ከዛ በኋላ cmd ከዛ እንከፍታለን። ከዛ cmd ላይ ምን እንላለን? ፒፕ ኢንስታል py ኢንስታለር ከዛ ኢንተር ነካለን። ከዛ ኖርማሊ እኔ ስለጫንኩት ነው ኦሬዲ ሳቲስፋይድ የሚለው እናንተ ጋር ዳውንሎድ ያደርጋል ማለት ነው። 18 ወይ 12 ሜጋባይት ነው። እሱን ከጫናችሁ በኋላ ጨርሰናል ማለት ነው። ጀስት አሁን የሚቀረን የፓይተን ፕሮግራም ነው። ኖርማሊ እኔ እዚህ ጋር ክሬት ያደረኩት የፓይተን ፕሮግራም አለኝ ማለት ነው። እዚህ ጋር ክሬት ዝም ብዬ ለእናንተ ቪዲዮ የሰራሁት ፕሮግራም አለ። ጀስት ራን ስናደርገው መጀመሪያ ስማችን ይጠይቀናል። ከዛ በኋላ ሰከንድ ኔም ከዛ ኤጅ ይጠይቃል። ከዛ በኋላ ስማችንን ኤጃችንን ይጠይቀናል። ከዛ ኢንተር እስክንነካ ይጠብቅና ኢንተር ስንነካ ያልቃል ማለት ነው። ፕሮግራም ይዘጋል። ይህን ፕሮግራም ነው ወደ EXE የምንቀይረው ማለት ነው። ኖርማሊ ይሄ ፕሮግራም ያለው ዴስክቶፕ ላይ ቱቶሪያል የሚል ፎልደር ውስጥ ነው ማለት ነው። ዴስክቶፕ ላይ ቱቶሪያል የሚለው እነዚህ ጋር ያለላችሁ ዴስክቶፕ ላይ ቱቶሪያል የሚለውን ስንከፍተው ውስጡ ፓይተን ፋይል አለች ማለት ነው። እቺ ፋይል የምትለው ፓይተን ፋይል አለች። እንዲሁም ደግሞ ጀስት አንድ ፌስቡክ የሚመስል አይከን አለ ማለት ነው። ይሄ አይከን በምን የሚታወቀው ኤክስቴንሽኑ መጨረሻ ላይ አይከን ዶት ወይ ደግሞ የፈለጋችሁትን ስም .ico ነው የሚለው። ይሄን እንደምታዩት ICO የሚል ነው ማለት ኤክስቴንሽን ዊንዶውስ ላይ ሲሆን እንደዚህ አይነት ኤክስቴንሽን የፈለጋችሁትን ፎቶ ወደ አይከን መቀየር ትችላላችሁ። ኦንላይን ላይ ኮንቨርተሮች አሉ፣ እነሱን ተጠቅማችሁ መቀየር ትችላላችሁ። ከወር ደግሞ ያዘጋጃችሁት አይከን ካለ ደግሞ እሱ መጠቀም ትችላላችሁ ማለት ነው። መጀመሪያ እስቲ ኖርማሊ ፋይል የምትለውን ወደ ኤክስኪዩተብል ፎርማት እንቀይራት ወደ አፕሊኬሽን። እሱ ለማድረግ ምንድነው እንትን እንከፍት መጀመሪያ cmd እንከፍታለን። እሱ ለማድረግ ዊንዶው ኪ ፕላስ አር ከዛ cmd እንላለን። ከዛ በኋላ ይሄኛው አለላችሁ። ከዛ በኋላ እዚህ ጋር የምትጽፉት py ኢንስታለር ከዛ ዳሽ ኤፍ ከዛ በኋላ የፓይተን ፋይላችን ስም ኖርማሊ ከዛ በፊት ይሄ ፓዙ ያለበት ቦታ የፓይተን ፕሮግራም ውስጥ መሆን አለበት። የፓይተን ፕሮግራም ማለት የዚህ ፎልደር ውስጥ ማለት ነው። እሱን ለማግኘት ምን ታደርጋላችሁ? ጀስት አንድ ፕሮግራም እዛ ውስጥ ካለው የፓይተን ፕሮግራማችሁ ላይ ራይት ክሊክ አድርጉበት። ከዛም ፕሮፐርቲ ላይ ግቡ። ከዛ እዚህ ጋር ሎኬሽን የምትላለች እሷን ፓርት ከሲ ከምትለዋ ጀምሮ ሌፍት ክሊክ ይዛችሁ ጫን ብላችሁ ሰሌክት አድርጓት እስከ ቱቶሪያል እስከምትለው። ከዛ በኋላ ራይት ክሊክ ብላችሁ ኮፒ አድርጉት ማለት ነው። ከዛ እሱን ኦኬ ብላችሁ ውጡና ጀስት cmdያችሁ ላይ ግቡና cd ካላችሁ በኋላ ቀደም ኮፒ ያደርጋችሁትን እዚህ ጋር ራይት ክሊክ ስታደርጉ ራሱ በራሱ ፔስት ያደርግላችኋል ማለት ነው። ከዛ በኋላ ኢንተር ንኩ። አሁን ካያችሁት እዚህ ጋር ምንም ቱቶሪያል የሚለው ውስጥ አለው። ቀደም ካያችሁት እዚህ ጋር ጀስት ሚስተር ኤክስ ዴር የሚለው ውስጥ ነበርኩኝ። አሁን ዴስክቶፕ ላይ ቱቶሪያል የሚለው ፎልደር ውስጥ ነኝ ማለት ነው። አሁን እዚህ ጋር ከገባችሁ በኋላ ምን ትላላችሁ? py ኢንስታለር ከዛ ዳሽ ኤፍ ከዛ የፓይተን ፕሮግራማችን ስም ፋይል .py የኔ እዚህ ጋር ፋይል .py ነው የሚለው እናንተ የፈለጋችሁትን .py ስላላችሁ ከዛ በኋላ ኢንተር መንካት ነው ማለት ነው። py ኢንስታለር የተባለው ራሱ በራሱ ወደ ፓይተን ፕሮግራም ይቀየርላችኋል፣ ወደ EXE ፕሮግራም ይቀየርላችኋል ማለት ነው። እንደምታዩት እዚህ ጋር የተለያዩ ፎልደሮች ክሬት እየተደረጉ ነው። እንጠብቀው ይጨርሳል። ሞር ብዙ ኮዶች ያሉት ፕሮግራም ከሆነ 1 ደቂቃ 2 ደቂቃ ሊወስድባችሁ ይችላል። ጀስት ስጠብቁት ራሱ ይጨርስላችኋል ማለት ነው። ጨርሷል። እዚህ ጋር እንደምታዩት ኮምፕሊትድ ሰክሰስፉሊ ብሎናል። ኖርማሊ እንደምታዩት እዚህ ጋር py ካሽ የሚል አለ፣ ቢልድ የሚል አለ፣ ዲስት የሚል አለ። ኖርማሊ የሰራነውን EXE አፕሊኬሽን የምናገኘው እዚህ ዲስት የምትለው ውስጥ ነው። እዛ ውስጥ ስንገባ ኖርማሊ እንደምታዩት ፋይል ትላለች። የራሷ ፓይተን የራሱ
ፒዋይ ኢንስታለር የራሱ አይከን ሰጥቶታል። እዚህ ጋር እንደምታዩት አፕሊኬሽን ነው .exe የሆነ አፕሊኬሽን ማለት ነው ቀይሮልና ማለት ወደ EXE ጀስት ስንከፍተው ቅድም የሰራነው ፕሮግራም ነው የሚኖረው ማለት ነው። ይሄው ኮንሶል ነው በጥቁር ከፍተላም በጥቁር አፕሊኬሽን ላይ። ከዛም ፈርስት ኔም ጠየቀን ግዕዝ፣ ሰከንድ ኔም ቴክ ኤጅ 21 ከዛን ፉል ኔም ግዕዝ ቴክ ኤጅ እንደዚህ ይላል። ከዛን አንድ ኢንተር ይጠብቃል። ኢንተር ከነካ ነው በኋላ ይዘጋል ማለት ነው። ሶ ይሄን ፕሮግራማችንን የሰራነውን የፓይተን ፕሮግራም ወደ EXE ይቀየራለን ማለት ነው። ሶ እኛ አሁን እቺን አይከን ደግሞ እንዲኖረው ካያችሁት እዚህ ጋር ያለው አይከን የፒዋይ ኢንስታለር ያስገባለት አይከን ነው። እኛ እቺን አይከን እንዲኖረው ብንፈልግ ምንድነው የምናደርገው? መጀመሪያ እነዚህን ዲሊት እናደርጋቸው። ቺን እና ቺን እሱን ክሬት ያደርጋቸው ሰው እነሱን ዲሊት አድርገናቸው ከዛ በኋላ እንዲታያችሁ ይችላል አጥፋላችሁ። ከዛ በኋላ እዚህ ጋር ምንድነው የምታደርጉት? ፒዋይ ኢንስታለር ከዛ በኋላ ዳሽ ሁለት ጊዜ ዳሽ ከዛን ዋን ፋይል ከዛ በኋላ ዳሽ ደብል ዳሽ አድርጉና አይከን ካላችሁ በኋላ ኮድ ክፈቱ ነው። ወይም ደግሞ ኮድ ከፈታችሁ በኋላ የአይከኑን ስም እዚህ ጋር ታስቀምጣላችሁ። ኖርማሊ ላስፋላችሁ። የአይከኑ ስም ማን ነው? እዚህ ጋር እንደምታዩት አይከን ነው የሚለው። ሶ አይከን ከዛ በኋላ .ico ማለት ነው። ከዛን ኮቷን ትዘጋላችሁ። ከዛ በኋላ እዚህ ጋር የፓይተን ፕሮግራማችን ስም ማለት ነው ፋይል .py እንደምታዩት ምን አደረኩኝ? መጀመሪያ ፒዋይ ኢንስታለር አልኩኝ። ከዛ በኋላ ዳሽ ሁለት ዳሽ ከዛን ኦፕን ፋይል አልኩኝ እንዳለ ስሞል ሌተር ነው። ከዛን ዳሽ አይከን አረኩኝ። ከዛ በኋላ ደብል ኮት ውስጥ ሁለት ደብል ኮት እዚህ ጋርና እዚህ ጋር ደብል ኮት አረኩኝና መሃል ላይ የአይከኔን ስምና .ico ማለት ነው። እዚህ ጋር ነው አይከን ነው የሚለው። ሶ እኔም እዚህ ጋር አይከን አልኩት። የናንተ ሌላ ስም ግዕዝ ሚል ከሆነ ጀስት እዚህ ጋር ግዕዝ ትሉታላችሁ። ከዛን .ico ማለት ነው። አይከን ማለት .ico ነው። ከዛን እሱን ካረጋችሁ በኋላ ስፔስ አርጋችሁ የፓይተን ፋይላችሁን ስም እዚህ ጋር ታስቀምጣላችሁ ማለት ነው። ከዛ በኋላ ኢንተር ትነክታላችሁ። ተፈጥሮ ነው። ኦኬ እዚህ ጋር ስፔስ ስላላርኩ ነው። ስፔስ አድርጋችሁ ኢንተር ነኩት። ጀስት ስፔስ አንዳራሳው ተነ እዚህ ጋር ስፔስ ስለራሳው ነው። በዳሽ አይከን እና በኮቶቹ መሃል ስፔስ አለ፣ እሱ እንዳትረሱ። ከዛን ራሱ ይቀየርላችኋል። ጨርሷል ማለት ነው። እዚህ ጋር እንደምታዩት ኮምፕሊትድ ሰክሰስፉሊ ብሏችኋል ማለት ነው። ከዛ እኔን መዝጋት ትችላላችሁ ካሁን በኋላ። ሶ እዚህ ጋር እንደምታዩት ጀስት ዲስቱ ስንገባ ኖርማሊ እኔ ላይ ምን እንደሆነ እንጃ አይከኑን እዚህ ጋር ያለውን አልቀይር ብሏል። ግን ካያችሁት ለምሳሌ በምትከፍቱት ጊዜ ካያችሁት እዚህ ጋር ኦኬ ሁለት ጊዜ ከፈትኩት። አይከኑን ካያችሁት እዚህ ጋር ለቻና ያያችሁት የፌስቡክ አይከን ነች። እዚህ ጋርም ካያችሁት እዚህ ጋር የፌስቡክ አይከን ነው። ኦልሶ ለምሳሌ ኮፒ አርጋችሁ ሌላ ቦታ ሙቭ አርጋችሁ ለምሳሌ ስትነኩት ያለው ያስገባችሁትን አይከን ነው። ያያችሁት እዚህ ጋር እንደምታዩት ቅድም ያስገባውትን አይከን ነው እዚህ ጋር ያለው ማለት ነው። ሶ እሱን ስከፍተው ጀስት ኖርማል አፕሊኬሽን እንደ ኖርማል አፕሊኬሽን ይከፍትልኛል ማለት ነው። ከዛ በኋላ እዚህ ጋር አለ ይጠይቀኛል። ፈርስት ኔም ይለኛል ግዕዝ፣ ላስት ኔም ቴክ ኤጅ ዛቲቱ ለምሳሌ ነው። ከዛ ነው እንደምታዩት ፉል ኔም ኢዝ ግዕዝ ቴክ ነው ይለኛል። ኢንተር ስነካው ጀስት የኔ የሰራሁት ፕሮግራም ነው። እናንተ የሰራችሁትን ፕሮግራም አይከኑ እንደዚህ ቀይሩላችሁ ትሰራላችሁ ማለት ነው። ሶ ለዛሬ ይዤላችሁ የመጣሁት ፕሮግራም ይሄን ይመስላል። ሶ ለስከዛሬ ፓይተን ፕሮግራም አብራችሁ ስለነበራችሁ አመሰግናለሁ። በሌላ ቱቶሪያል ኮርስ እስከምንገናኝ ድረስ ሰብስክራይብ፣ ላይክ፣ ሼር ማድረጋችሁን አትርሱ። ሰላም።